ልብሱን ተይውና ገበያ ደርሰን እንምጣ። ሄደን ሲቆየን በይ ተሎኒ። እሺ እና ጎታው ህልንክ ተስፍሬ እሺ ያቀብኝ ታታገራ አንቺ ማሽላ ነቀዝ በልቶታል። ሆነ ዋጋ ያወጣልን ብለሽ ነው? ያወጣል። አንቺ ማሽላ እኮ በልቶታል ነቀዙ። ስፍራ ታይዋለሽ? ያላ የውትኝም አልተበላም ብዬ ነበር። ለካ ተበልቷል። አሃ ያውልሽ ዶቄት እኮ ሆኗል። አላየሁትም ነበር በፊት እንደከተት ነው። እና ይህ ዋጋ ያወጣል ብለሽ ታስቢያለሽ? እንዴት እና እንደሚሆነው ወስደ ሽጠው እና እንዴት ይደረጋል? አዲስ የምናደርግበት አይደለም። ኧረ በስመ አብ ምንም ዋጋ የለውም። ያው ከሰራናታል ዘንድሮ። እንግዲያስ ይህንስ ገበያ ወስጄ ሽጨስ እዚያ ላይ እኔ እንትን አለልም ወስጄ ግብርና አላሳየው እንጂ ጀስ አልጓረድም። ይህንስ ምን እናድርገው? ለፍቼ ለፍቼ እንዲሆኖ ዶቄት ሆኖ ሲቀር በነቀዝ ወይ ገብተሽ እንኳ ብታየው እኮ ጥሩ ነገር ነበር። አራቶ ወንድም ማሽን ላይ ና ያለ ስለፋበት የከረሙን ምስለለን ስቲ ሙቻለ እኮ ነው ምልህ። አጎተራው ያለው ስንቱ ታዲያ የት ልተር ነው? አሁን የግብርና ባለሙያ ሳግቼ እንዲሁ መፍትሄ የሚገኝ እንደሆን ላሳየው ብዬ ነው እንጂ። ታዲያ ማሳየት ጥሩ ነው። አንተ ይህ ነገር እኮ የአንተም ችግር ነው፣ የአቀማመጥ ችግር እኮ ነው። እኔማ ዝም ብዬ ጎተ ላይ ያለ ጥጌት ቸው ያለ የአኗኗር ችግር እኮ ነው እንደዚህ የሚበላሸው። ስታስቀምጥ ዝም ብለህ ያላገባብ እኮ አስቀምጠው ነው። አልቆ የለም እንዴ? ይኸው አልቆ የለም። አንተ ምን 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 ይሰብልማ ተበላሽቷን እኮ በጣም። አንተ ይህማ በነቀዝ ተበልቶ የለ። አንተ ለዚህ መድኃኒት እኮ እኔ አዲስ የነቀዝ መከላከያ የገዛኋት ጆን እያለች አሳያለሁ። ይህ ነገር ሲመጣ እስከ ዛሬ እኔ ሄት እጄ ነው ሳልሰማ እስታሁን የቆየሁኝ። አሁንም እስቲ አሳየኝ እናልጠቀምበት እንጂ። አዎ ናላሳይህ ለቀጣይ። በጣም አሪፍ ነው ያ ለፍቼ ለፍቼ ያለው ወንድም ጀርማ አላ እና አምጣልን እንጂ አምጣልንማ። ዝም ብለህ እዚህ ላይ እንትን እንበል። ተውማ ግድ የለህም አምጣልን እንጂ አምጣልንማ። እዚህ ተው እባክህን። እንዲያውም እየለቀመች ነው። አንተ ለመክተት እየተዘጋጃለ። ሰላም ለሻ አታገዳም። እንዴት ለሻል? አየው አሁን ይህን የምታየውን በቆሎ እስከፈለገው ጊዜ አመት ድረስ እንዲቆይ ከኬሚካል ከምን ነጻ ሆኖ ለመብልም ለገበያም ብታውለው ቴክኖሎጂ ነው ማሳይህ። አንተ ማይበል ይመስል አራ እኔም እኮ አጃዝ ነው እንጂ አበላሽቸው ያለ እንደዚህ ያለ ነበር። እስቲ አሳየይ ቴክኖሎጂ ነው ማዳበሪያው። አዎ ማቆያውን ቀረጢት አሳይሃለሁ። እኔ እንዲያውም በብዛት ነው የምጠቅም። እሺ መልካም አምጪውማ ማቆያ ቀረጢቱ። ይሄው ይሄ ነው እኔ የምጠቀመው። ፒክስ ወይም የነቀዝ መከላከያ ጆንያ ትባላለች። እናቺ ጆንያ የሚገርምህ ውስጥ ላይ ፕላስቲክ አላት፣ ሁለት ፕላስቲክ። አያህ አያቻ በዚህ በደንብ አድርገህ ካስቀመጥ ከኬሚካል ነጻ ናት። ለምግብ ቢውል ሰብሉ ምንም እንትን የለበትም። ለገበያም ሲውልም በጣም አሪፍ መከላከያ የነቀዝ መከላከያ ጆንያ ናት። ስሟን ማን ያልከን? ፒክስ ላይ ያልከን? እች ግን የምታገለግለን ለምንድን? ለበቆሎ ብቻ ሆነ ሌላም ሰብል ነው? እቺ ቀረጢት ለጥራጥሬ ሰብሎች ትሆናለች። ለበቆሎ ብቻ ሳይሆን ነቀዝ ለሚያጠቃቸው ጥራጥሬ ሰብሎች ሁላ ነው የምትሆን። አጠቃቀሙን አሳየን። እንግዲያው አጠቃቀሙ በመጀመሪያ ስትገዙ ሁለት ላስቲክ መኖሩ ማረጋገጥ ነው። ካረጋገጣችሁ በኋላ እንደዚህ ትወጣና ስትጠቀም ይህንን በደንብ እናይና ካይጥ ከምን የተቀደደ እንዳይሆን ነፃ መሆኑን እናረጋግጣል። አሁን እዛ በኋላ ይህ በአየር ይሞላል።
እንደዚህ ማለት አዩ ሚተነፍስ ነገር የለውም በቃ ይሄ አሁን ንጹህ ነው ማለት ነው ያው አረጋግጠን ማለት ነው ሁለተኛው ደግሞ በተመሳሳይ እንዳሁኑ ማረጋገጥ እንችላለን ማለት ነው ይሄ አየር ያስወጣ ማለት ነው አሁን እንዳጀሁት አየር ያስገባም ቢያስገባ ምንድነው ችግሩ አየር ካስገባማ ነቀዙ እንትና አይሞትም ማለት ነው ነቀዝ እንደማንኛውም እዚህ ውስጥ አየር ካጣ የገባው የሚሞታን ሌላውም አይገባም ማለት ነው ስለዚህ በጥብቅ የሚታሰር ነው ማለት ነው አዎ ሌላው እቺ ማዳበሪያ አለ መቀደዷን አራት ማዘኗን እናረጋግጣለን ማለት ነው ገባችሁ ይሄን ምናደርገው አራት ማዘኗን ቅርጿን ይዛልን እንድስገባ ማለት ነው እቺ ምናደርጋ አሁን ቀድም ያደረጓት በቀሎ አራት ማዘኗን ቅርጿን ይዛልን እንድትወጣ ነው ታገለግለው አያያቸዋል አሁን በኋላ ደግሞ ወደ እንትኑ እናገባለን ማለት ነው ወደ ማዳበሪያ እንዳል በቅርጧ አያችሁ ከዚህ ቀጣይ ደግሞ እናደርገው እንዴት እናረግና ቅርጧን እንት እንዳለች እንዳል ሶስቷንም ያጠፍነ እንወርዳለን ማለት ነው ታያ እዚህ እንደዚህ ያደረግነ በኋላ በቆሎ እንከታለን ማለት ነው በቃ ቅርጧን ይዛ እንድትወጣ ማለት ነው እቺ በደንብ እንድትስማማ መስተካከል አለባት ቅርጧን ይዛ እንድትወጣ ማለት ነው እንደሱ አያችኋት እሺ ያየሻት እቺ በደንብ እንትን ማለት አለባት አያችኋት እቺ ቅርጧን ይዛ መውጣት አለባት በደንብ ተስማምታ መከተት ማለት ነው በጣም ዲማ እንትን ካለች ግን ምንም ችግር አይደለም ይማ ከኬሚካል ነጻ ዝም ብለህ በተለይ ለምግብነቱ በዚህ መንገድ እናረግና አስማምተን እንሞላታለን ማለት ነው አዎ እንዴ ቴክኖሎጂው አኮ ምትገርም ናት እንዴ እኔ ማሰራው ቃል ለተበድጄ ኑር ያ ወጣ ወረድ ደሞ የላትም አሁን በዚህ መልኩ አየር አውስት እንትን እንዳይል በደንብ እንደዚህ ያደረግነ ያስማማ እንሄዳለን ማለት ነው ይተከተከ አዎ ይተከተከ ማለት ነው ከዚህ በኋላ አያያቻት እቺን አንዷን በደንብ እንትን እንልና ማለት ነው እንደዚህ አያያቻት አየሯን አስወጣታለን አየር መኖር የለባትም
አዎ አንዳንዷ ሲራስ ሲራስ አያቻት አሁን አየው እቺን እንደዚህ አየሯን ካስወጣን በኋላ እንድች እናረግና እናስራታለን ስናስራት ሽቦ ኤሌክትሪክ አይነት ፕላስቲኩም ይቀድ መሆን የለበት እቺን ካደረግነ በኋላ ደሞ እቺን መልስና በደንብ እንድች አድርገን እናስራታለን ማለት ነው እናች መጥበቅ አለባት አየር እንዳታስገባ እሺ ከዚያ ሁለተኛው ደሞ እንደዚህ እናረግና አየሯን አሁን በደንብ እናስወጣታለን ማለት ነው ያው ቀድም እንዳልኋችሁ ሽቦ ነገር ምናምን ለትርክ መሆን የለበት መኖር የለበት መዝለይ ሚቀድ ነገር ማለት ነው። እሺ ታያችሁት ከዚህ በኋላ ደሞ ቺነን መልሰን እንትን ማለት አለብን አየር እንዳታስገባ ማሰር እንደዚህ ማለት ነው። እሺ ከዚያ ወደ ሶስተኛው ልነር ነው ማለት ነው። እሺ እዚህ ሶስተኛው ደሞ እንድች እናረግና ማለት ነው። ይሄ ብዙም የማስቸገር እንትን የለበትም የሶስተኛው። እንደዚህ እናደርግና ይሄን በደንብ እናስገባለን ማለት ነው። እሺ እንደዚህ እናደርጋለን 100 ኪሎ ነው ግን ማያዝ ያለበት ማዳበሪያው። አዎ 100 ኪሎ ግራም ማያዝ አለበት። አያት አረበስ በጣም ዘመናዊ እኮ ናት። አሁን ይሄ ግን ከ100 ኪሎ በላይ አይይዝም ነው ያህል ከ100 ኪሎ ግራም በላይ ማያዝ የለበትም። ያቀማመጡ ጉዳይስ ስናስቀምጥ ከደረቅ ቦታ በጥንቃቄ መቀመጥ አለበት ምክንያቱም ከተነደለና አየር ካስገባ ለተባይ ይጋለጣል ማለት ነው። እሺ አሁን መጠቀም ስንፈልግ እንዴት ባለ መልኩ ነው የምንጠቀመው? አሁን መጠቀም ስትፈልጉ ለገበያም ሆነ ለምግብነት ቀንሳችሁ ለመጠቀም ስትፈልጉ ከቀነሳችሁ በኋላ ብቻ አየር እንዳያስገባ ቀድም ባልናት መሰረት እንትማን ተጠብቃችሁ መታሰር አለበት እንጂ ሌላ የሚያመጣው ችግር የለም ና አይደለ? አዎ ያስተሳሰር ብቻ ነው። አሁን ይሄ ቴክኖሎጂ ሌላ ኬሚካል ምን ስለሌለው ስትቀንሱ በደንብ አየሩን አስወጣታችሁ አየርም እንዳይገባ በደንብ ሆኖ ጠብቃ መታሰር አለበት። ሽም ታረገውን ጥንቃቄ ይሄን ነገር ስንጠቀም ንገረንስቲ ይህንን ስትጠቀሙ የምታረጉት ጥንቃቄዎች አንደኛ መጀመሪያ ሰብሉ ላይ የደረቀ መሆን አለበት በደም ማለት ነው። የደረቀ መሆን አለበት የተለቀመም መሆን አለበት ከቆረቆንዳ ከሌላ ባድ ነገሮች ፕላስቲኩም ይቀዱ ነገሮች መግባት የለባቸውም ሹላሹል ነገሮች ማለት ነው። ያንን ካደረግነ በኋላ መቀመጫው በደንብ የተስተካከለ መሆን አለበት በደንጋይ በምን ስለታማ በሆኑ ነገሮች እንዳይወጋ ጥንቃቄ መኖር አለበት። ሌላው ካይጥ ከምን ከምስጥ እንትን እንዳይል ከግርግዳ መጠጋት የለበትም ተዟዙረን በደንብ ምን ፈቅደውና ምን ፈትሸው ነው መሆን ያለበት። አሁን እንግዲህ ቀድም ጀምረስታውን ባስረዳሃን መሰረት ይሄ የማዳበሪያው አጠቃቀም ያለ ምንም ኬሚካል ለኛ ለብዙ ጊዜ ለገበያም ሆነ ለምግብ ያገለግለናል ማለት ነው። ትክክል ነሽ። እንዳጆት ከሆነ አሁን ይሄንን ነገር ያው ሁሉ አይቻለሁ ግን ሰፊ ዘመናት አቋጅተን ያው ገበያም ጥራት ጠብቀን ለመሸጥ ለምግብም ያገለግላል ነው አይደለ? አዎ በአጠቃላይ ጠቀሜታው እናንተ እንደገለጣችሁት ሆኖ ሲጠቃለል ግን ይሄንን አንደኛ ለምግብነት ለምንሸጠው በኬሚካል ባሁን ወቅት ዝም ብሎ ያልሆነ ኬሚካል ያደረግነ ለጤናችንም ጠንቅ እየሳበ ስለሆነ ከሱ ማንኛውም ሰው አሁን ለገበያም ስናወጣው ተፈላጊነት አለው ማለት ነው። በምን ፈልገው ሰዓትም ውድ ከሆነ ለረጅም ጊዜ ቆይተን መሸጥ እንችላለን ሲረክስም ማኖር እንችላለን ሲወደድም መሸጥ እንችላለን ምንም የሚያመጣው ነገርም የለም። ከዛም በኋላ በጥንቃቄ ካስቀመጥ ነው ደግመንም የመጠቀም እንትኑ ምድል ስላለን ያንድ ጊዜ ብቻ አይደለም ይሄን ቀድም ካልዋቸው ለላ ነገሮች ካልተቀደዱ በስተቀር ያው በየጊዜው የሚያገለግለን ቴክኖሎጂ ነው
እናንተም ያው በዚህ መንገድ ገልጻችሁ ታንቀድም ትክክል ነው ተረድታችሁ ታ ማለት ነው። እሺ ጋሻን ትገይ ዋናው ነገር እቺ ነገርም ትገይ እቺ ሁሉ ነገር መጣቅም ነገር ከተላይ ነው ዋጋዋ ስንት ነው? እንግዲያውቺ ይሄን ያህል አገልግሎት መስጠት ማዳበሪያ ዋጋዋ እኔ የገዛው በ40 ብር ነው። ሊቀንስም ሊጨምር ይችላል የዋጋው ጉዳይ። የሚያቀርቡ አቅራቢ ድርጅቶች አሉ። ለማጣቢያ ሰራተኞች ይግብርና ለማጣቢያ ሰራተኞች ታመለክትና ታስመጣለህ ትታመጣ ትሰጠኛለህ አንዷን ማዳበሪያ ወስደ ሞክር። በደም ባርግ ተጠቀም ባልሽ ባሉ ባልሽ አሁን እንደተመለከታችሁ ያው አሁን የፒክስ ከረጢት የተባለው ወይም ደግሞ የነቀዝ መከላከያ ጆንያ አርሶ አደሩ በስፋት እንጠቀመው እንፈልጋለን። የሆነበት ምክንያት በዋናነት በአሁን ሰዓት አርሶ አደሩ ኬሚካል ጋር ተገናኝቶ ጤናውንም ያጣበት ያለበት ሁኔታ አለ። እንዲሁም ደግሞ ለሰብሉን ለብዙ ጊዜ አቆይቶ እንዳይጠቀም ችግር ላይ ወድቋል። ስለዚህ ይሄ ኢፒክስ ከረጢት ይሄን ለመፍታት ዋናና አንደኛ ቁጥራን የሆነች መከላከያ ናት። ስለዚህ አርሶ አደሩ ይሄን ሲጠቀም መከተል ያለበት ቅደም ተከተል አለ። መጀመሪያውኑ ጆንያውን ካገኘው በኋላ ወይም ደግሞ ከረጢቱን ካገኘው በኋላ የውስጠኛውን የስስ ክፍል ወይም ደግሞ ፕላስቲኩን አውጥቶ አየር በመሙላት እና በማስተንፈስ መተንፈሱን አለመተንፈሱን ማወቅ ወይም ደግሞ ማረጋገጥ አለበት። ከዚህ በኋላ ሁለተኛዋን ፕላስቲክ በተመሳሳይ በመንፋትና አየር በማስገባት ማረጋገጥ አለበት። ከዛ በመጨረሻ ላይ ሶስተኛው ከረጢት ወይም ደግሞ ማደበሪያውን ለጥንካሬ የሚያገለግለውን ማደበሪያ ዙሪያውን ባይጥ ያልተበላና ያልተበሳ መሆኑን ማረጋገጥ አለበት። ይህ ከሆነ በኋላ በሚገባ ካረጋገጥም በኋላ ከግማሽ ኪሎ እስከ 1 ኪሎ የሚሆነውን በቆሎ ወይም ደግሞ ምናስቀምጠውን ሰብል በመጀመሪያው ከረጢት ካስገባን በኋላ ሙሉ በሙሉ በሁለተኛው ከረጢት ላይ እናስገባታለን። ክብደቷን ወይም ደግሞ ሚዛኗን ጠብቃ ትክክለኛዋን እንድትቀመጥልን ማለት ነው። ከዛ በኋላ ደራርበን በዋናው ከረጢት ላይ እናስገባዋለን ወይም ደግሞ በማደበሪያው ላይ ማለት ነው። ይሄ ከሆነ በኋላ ሰብሉን ማደበሪያውን በመቀነፍ ወደ እሺ ከቀነፍ ነው በኋላ መሆን ያለበት ምንድነው ያዘጋጀነውን ሰብል እየተቀጠቀነ እናስገባለን ትክክለኛ ቦታ ላይ ካስቀመጥን በኋላ ማለት ነው። በደንብ አየሩን ያስወጣነው ውስጥ ላይ ትክክለኛ ሆነ አቀማመጥ ባለበት አካባቢ ላይ እየተቀጠቀን አስገባን በኋላ እስከ 100 ኪሎ ግራም እንግዲህ መያዝ የምትችለዋ 100 ኪሎ ግራም ናት። 100 ኪሎ ግራም ድረስ ካስቀመጥን በኋላ ምንድነው በደንብ አርገን የመጀመሪያውን የውስጠኛውን ከረጢት በማጥመዝመዝ አየር አስወጥተ ሙሉ በሙሉ ካየሩ ከወጣ በኋላ እናስራታለን። ቀጥቶ ደግሞ ሁለተኛውን እናስራታለን። በመጨረሻ ላይ ሶስተኛውን ወይም ደግሞ ማደበሪያውን አስረን ንጹህ ሆነ ቦታ ላይ እናስቀምጣለን ማለት ነው። ይህን ስናደርግ በዋናነት መረሳት የሌለበት ዋናው ነጥብ ምንድን ነው? አርሶ አደሩ ሙሉ በሙሉ የሚያስቀምጠውን የሰብል አይነት የመድረቅ ጊዜውን ከጨረሰ በኋላ ንጹህ ከሆነ በኋላ ነው ማስቀመጥ ያለበት። ከዚህ በኋላ አስሮ ከጨረሰ በኋላ መቀመጥ ያለበት በዋናነት ምንድነው ሰብል ማደበሪያውን ማስቀመጥ ያለብን ቢያንስ እንዳይበሳው ከመሐከላዊ አካርገን ወይም ደግሞ ከግድግዳ ጥግ ያልሆነ ያልተጠጋ መሆን አለበት። ከፍሎ እንዲሁም ደግሞ ከመሬት ወለሉ እርጥበት እንዳይስብ ከፍሎ ለንቆጣጠረበት በሚችልበት አካባቢ ለማስቀመጥ አለብን ማለት ነው።